ወዳጁ ተዋናይ አርቲስት አሸናፊ ማህሌት እንግዲህ በዛሬ ሁለት የመጀመሪያ ልጁን ክርስትና አስነስቷል እንኳን ደስ አለ ማለት እንወዳለን አሸናፊ ማህሌት በተለይ በቤቶች ድራማ ከፍተኛ ተወዳጅነትን ያተረፈ በትወናው በአስቂኝ ገጸ ባህሪው የብዙዎችን ስሜት የገዛ ነው በተለይ በስነ ምግባርም እጅግ በጣም ጥሩ ስነምግባር ያለው እንደሆነ ይነገርለታል ይቤ እንግዲህ በተለያዩ የኮሜዲ ስራዎች በተለያዩ የፊልም ትወናዎች ላይ ድንቅ ብቃት አሳይቷል ተወዳጅም ነው በበርካቶች ዘንድ በቤቶች ድራማ በተለይ እጅግ በጣም ነጥሮ የወጣበት ስራ ነው በተለይ ደግሞ በቅርብ ጊዜም የዘጠናዎቹ የሚል ፊልም ሰርቶ ስለ ዘጠናዎቹ ነግሮናል እንግዲህ በተለይ በአሸናፊ መሀሌት ስራዎች ውስጥ በርካታ አስቂኝ አስተማሪ ስራዎች አሉት በተለይ አሸናፊ መህሌት በእናቱ ስም ነው የሚጠራው ይባላልም ብዙዎች እንግዲህ አሸናፊ ማህሌት ዛሬ እንኳን ደስ አለህ የሚል መልክታቸውን ያስተላለፉትለት ነው ተወዳጁ አርቲስት አሸናፊ ማህሌት ይቤ እንግዲህ የመጀመሪያ ልጁን ክርስትና ማስነሳቱ ነው መነጋገሪያ ሆኖ በእርግጥ መነጋገሪያነቱ ብዙ ጊዜ እንደዚህ ሳይወራም የጋብቻ አርቲስቶች ነገራቸው ብዙ ከሚዲያ አይርቅምና እነሆ የበኩር ልጄ የዛሬ አርባ ቀን ከኔና ከናቱ በስጋ ዛሬ ደግሞ በስንዷም ቤት በኢትዮጵያ ኦርቶዶክስ ተዋህዶ የካ ቅድስ ሚካኤል ቤተክርስቲያን ከዘላለም አባቱ ከልዑል እግዚአብሔር በመንፈስ ተወልዶ ክርስቲያን ነው ሆነ ይላል እንግዲህ አሸናፊ ማህሌት በተለይ ደግሞ በክርስትና ህይወቱም ጠንካራ የሆነ ጥሩ ልጅ እንደሆነ ይነገርለታል በሚሰራቸው ድራማዎች በፊልሞቹ ላይ የሚጫወታቸውን ገጸ ባህርያት ጥንቅቅ አድርጎ በማወቅና በሚገባ በመጫወት ብዙዎች ያደንቁታል ያው እንግዲህ የመጀመሪያ ልጁንም ክርስትና አስነስቷል በተለይ ደግሞ ወጣት ሆኖ እንዲህ በአግባቡ ሰብሰብ ብሎ ከአርቲስቶቻችን ብዙ ጊዜ የሚታሙበት ነገር ነውና እንደዚህ ባለመንገድ ህይወትን መምራት መቻል እጅግ በጣም ድንቅ ነው በተለይ ደግሞ አሸናፊ መሐሌት በበርካታ የኮሚዲ ስራዎችም ከእውቅና ባሻገር በርካታ ስራዎችን በመስራትም ራሱን በመልካም ጠባይና በጥሩ ስነምግባር እንግዲህ በብዙዎች ዘንድ ተወዳጅነትን አትርፏል እንግዲህ በ222 በፈረንጆቹ በኢትዮጵያ የመጀመሪያ የሆነው የሬዲዮ ሲትኮም ተከታታይ ድራማ በኤፍኤም አዲስ 97.1 ሲጀመር ማረፊያ የሚል መጠሪያ በተሰጠው በዚያ ሲቅኝ የሬዲዮ ድራማ ሲትኮም ላይ በተለይ ከአንጋፋ ተዋንያን ጋር ከና ጋር አሸናፊ መሀሌት ገሊላ ረእሶም አቤል ሰለሞን ሌሎች ተዋንያን የተሳተፉበት ነበረ የድራማው አስተባባሪ አሸናፊ ማህሌት ነበር ድራማው በማህበረሰብ ውስጥ ያሉ የዕለት ውሎና ገጠመኞችን በተዋዛ መንገድ የሚያቀርብበት ሲሆን እንግዲህ የሳቅ ድምፅ ግብአት ታክሎበት ደግሞ በወቅቱ የተሰናዳ ነበረ በሬዲዮ ከተሰሩ ድራማዎች ልዩ አድርጎታል በተለይ ደግሞ በኤፍኤም አዲስ 97 1 ከአምስት ሰዓት ተኩል እስከ ስድስት ሰዓት ቅዳሜ ቅዳሜ ይተላለፍ ነበረ እንግዲህ ለ 5 ሁለት ሳምንታት የቆየ ሲሆን እንግዲህ በኢትዮጵያ ብሮድካስቲንግ ኮርፖሬት ስፖንሰር አድራጊነት መልቲ መልቲሚዲያ ወይም በራሱ መልቲሚዲያ አማካይነት የተዘጋጀ ነበረ እንግዲህ ከዚህም ባሻገር በርካታ ስራዎችን በመስራት ይታወቃል እንግዲህ አሸናፊ ማህሌት ብዙዎችም አድናቆታቸውን የሚገልጹለት ተወዳጅ መልካም ስነ ያለው መልካም ጠባይ ያለው ነው በተለይ ደግሞ በቅርቡ አሌክስ አብርሃምም መልካም ዜናለን ብሏል እንግዲህ ወደ ፊልም ሊቀየር መሆኑን የዙቤዳ መጽሐፍም በተለይ ደግሞ ከአሸናፊ መሀሌት ጋር በመሆን ዙቤዳ ከሚለው አጫጭር ልብ ወለድ ስብስብ መጽሐፍ ላይ ቀስ ብሎ ይቆማል የሚለውን ሾርት ስቶሪ ወደ ፊልም ለመቀየር መልቲ መልቲሚዲያ ወይም ደግሞ አሸናፊ ማህሌት የራሱ ከሆነ ሚዲያ አማካኝነት ስምምነት ፈጽመዋል የሚገርም ነው ይላል አሌክስ አብርሃም ሲገልጸው ይህንንና አንድ ሌላ ልብ ወለድ ስራይን ከስምንት ዓመት በፊት ወደ ስክሪፕት ቀይሮ አስነበበኝ በጣም ነበር የወደድኩት በእኔ አለመመቸት ወደ ፊልም የመቀየሩ ሐሳብ ዘገየ ነው ቀኑ ደረሰና በዚህ ትውትና ታታሪ መልካም ልጅ ለዚህ በቃን ብሏል እንግዲህ ከዚህ ባሻገር ልጁ ወጣትነቱን ታታሪነቱን በሚገባ ይጠቀማል በቅርቡም እንግዲህ ከቴሌቪዥን ስክሪን ጠፍተው ከነበሩት ከታላላቅ አርቲስቶች ጋር የመምጣት ውጥን ይዟል በተለይ ደግሞ የፈረንሳይ ለጋሲ ልጅነቱ በሚታወቀው አለልኝ መኳንንት ጽጌ እንዲሁም አርቲስት ድርቦርቅ ሰይፉና ከበርካታ አመታት በኋላ ወደ ቲያትር ከተመለሱ ታላላቅ አንጋፋ የድራማና የፊልም ባለሙያዎች ጋር በድጋሚ ወደዚህ መጥቷል እንግዲህ በርካታ ተከታታይ ድራማዎች ፊልሞች የምናቃቸው አርቲስት ድርቦርቅ ሰይፉ አለልኝ መኳንንት ጽጌ የፍቅር ካቴና በተሰኘው ተውኔት ላይ በድጋሚ ወደ ቲያትር ሲመለሱ እንግዲህ በዚህም ኢቨንት ኢቨንት አዲስ የተሰኘ ድረገጽ ነበር ያስነበበው በአርቲስት ወይ በጀ ፕሮዲስ የተደረገው ይህ የፍቅር ካቴና ተውኔት ድርሰትና ዝግጅቷ ልይ መኳንን ፀግ የነበረም በተውኔቱ ላይ ከአርቲስት ድርብ ሰይፉ በተጨማሪ ሚኪ ተስፋ ወይ በጀ አሸናፊ ማሌት በተዋናይነት ይሳተፉበታል ነው እንግዲህ አሸናፊ ማህሌት ከዚህ በተጨማሪ በርካታ ጊዜያቱን ለተለያዩ ስራዎች የሰጠ ወጣት ተዋናይ ነው ቀዩ ቀን የአሸናፊ መሀሊት ልብ አንጠልጣይ ሲትኮምም ነበረም በተለይ አርብ ማታ ላይ የሚለቀቅ ነው ኢትዮጵያን የመሳሰሉ መካከለኛ ሳቅ አገሮች ተርታ የሚያሰልፈው በዲኤስቲቪ ታይቶ አድናቁትን ያተረፈ ነው ቀዩ ቀን የተሰኘው አሸናፊ መሀሊት ልባን ጠልጣ ሲትኮም ድራማ እንግዲህ ምዕራፍ አንዱ የካቴት 29 ቀን 2016 ጀምሮ በአሸል መልቲሚዲያም ፕሮዳክሽን ዩቲብ ቻናል መታየት ጀምሯል እንግዲህ በተለይ ስለ አሸናፊ ማህሌት በርካታ ነገሮችም ተብሏል ብዙ ነገርን ማንሳት ይቻላል እንግዲህ ከስነ ከመጣበት የሙያና በተለይ ደግሞ ብዙ ጊዜ ሙያው በርካቶ ዘንድ ብዙ የስነ ምግባር ብልሹነት በርካታ ነገሮችን ያስከትላል ነገር ግን በወጣትነቱ አንዳንዴ ቀድሞ ልብ መግዛትና ለሙያው ከዛም ባሻገር ደግሞ የሚፈልገውን የህይወት መንገድ ተከትሎ እንዲህ ስኬታማ መሆን እንደሚቻል ለወጣቶች በርካታ ትምህርት የሚሰጥ ጥሩ ስራ ነውና እና በተለይ ወጣቱን ተሞክሮ በርካቶችም እንዲጋሩት ከማሰብ ነው እንግዲህ አርቲስት አሸናፊ ማህሌት ቤ የመጀመሪያ ልጁን በይካ ቅዱስ ሚካኤል ቤተክርስቲያን ክርስትና አስነሳም እንኳን ደሳለ ለማለት ጭምር ይህንን ቪዲዮ አዘጋጅተን ወደ እናንተ ያደረስ ነው እነሆ የበኩር ልጄ የዛሬ አርባ ቀን ከኔና ከናቱ በስጋ ዛሬ ደግሞ በስንዷመ ቤት በኢትዮጵያ ኦርቶዶክስ ተዋዶ የካ ቅድስ ሚካኤል ቤተ ክርስቲያን ከዘላለም አባቱ ከልዑል እግዚአብሔር በመንፈስ ተወልዶም ክርስቲያን ሆነ ሲል መልክቱን አስተላልፏል ጥሩ የክርስትና እምነት ተከታይም ነው አሸናፊ ማሌት ለዚህም ደግሞ እምነት ለሰው ልጅ በተለይ ደግሞ በየትኛው ሙያ ውስጥ ላለ ሰው እምነት ወሳኝ ነው እምነት በየትኛው መንገድ ቢሆን የሰዎችን አስተሳሰብ ስብእና የሚቀርጽ ነውና በእምነቱ ጠንካራ የሆነ ሰው በየትኛው ሙያ ሲሆን ስኬታ ማነቱ በሰዎች ዘንድ የሚኖረው ተቀባይነት ስብእና የተስተካከለ ነው የሚሆነውና ሁሉም እንደ የእምነቱ እንዲጠንካራ እንዲሆንና በሙያውም የተሳካለት ሰው እንዲሆን የአሸናፊ ማህሌትን ፈለግ መከተል ያስፈልጋል ይቤ እንኳን ደስ አለ ብለናል ለሸግር አዲስ ለእለቱ እንግዲህ ያዘጋጅንላችሁ ይህን ይመስል ነበረ ቻናላችንን ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ አሁንም በአክብሮት ጋብዝናል ይመቻችሁ